ሱፉን ግጥም አድርገው ተከርክሞ ጸጉሩን መልአክ መስሎ ታየኝ አያለው ማማሩ ተብሎ ተዘፍኖለታል። ስለ ሱፍ አልባሳት ልናነሳ ነው። ቀደም ባለው ዘመናት ወደ 16ኛው እና ወደ 17ኛው ክፍለ ዘመን ይወስደናል የሱፍ አነሳስ። ከዛን ጊዜ ጀምሮ አሁን እስካለው ትውልድ ድረስ ቅብብሎሹ ቀጥሎ ዛሬ ላይም በስፋት በዓለም አቀፍ ደረጃ የሚለበስ አልባሳት ነው ሱፍ። ዛሬ ስለ ሱፍ ዘመናዊ ሽሬነት፣ አሁን ያለው የሱፍ ዲዛይን ምን ይመስላል፣ ሱፍና ስነ ልቦናችን ምን አይነት ግንኙነት አላቸው፣ የት እንለብሰዋለን የሚሉትን ጉዳዮች ልናነሳ ወደን አንድ የሱፍ መሸጫ ተገኝተናል። አብራችሁ ነው። ስለ ሱፍ ሲነሳ ያው እድሜ ጠገብ ነው ፋሽኑ። እድሜ ጠገብ ነው ማለት ድሮ ይለበስ የነበረ ነው። በተለያየ መልኩ በተለያየ ዲዛይን የተለያዩ ሰዎች የተለያዩ ሀገሮች ያመርቱታል እና ሁሉም የየራሳቸው አይነት ኳሊቲ ስታንዳርድ አላቸው። ለምሳሌ ወደ አሜሪካን ብንሄድ አሜሪካን ሱፍ ሰፊ ነው። የሌሎች ደግሞ ኢሮፓያን ስታንዳርድ ደግሞ ስቴጂ እስሊም እንደ እስሊም አይነት ነገሮች ናቸው። እኛ የምናያቸው የ 1970 የ1960 ዘፈኖችን ሚዲያ ላይ እናያለን እና እዛ ላይ የሚለበሱትን ሱፎች ኮሌታቸው፣ የሸሚዝ ስታንዳርዳቸው፣ አቀማመጣቸው ብላክ ኤንድ ዋይት የሆኑትን ሱፎቹ አቀማመጣቸው ራሱ እንዳሁኑ አይደለም። አሁን ደግሞ ያለው ፋሽን ይለያል። ቱ ፒስ አለ፣ ስሪ ፒስ አለ። ከዛ ከቱ ፒስም ስሪ ፒስም ሆኖ ደግሞ አሁን ኮምቢኔሽን የሚባል አለ። የውስጠኛው ሰደርያው የተለየ ከለር ወይ ከሱሪው ጋር ይመሳሰላል ወይ ከኮቱ አንድ ፓርት ጋር ይመሳሰላል። ሌላው የኮሌታ አቀማመጥ ነው። ኮሌታ አቀማመጣቸው አንዳንዴ ያጥራል፣ አንዳንዴ ይረዝማል። ሌላው እንግዲህ ተላላፊ የሚባል ነው። ይሄ አሁን ይሄ ፋሽን በፊት የነበረ ነው። አሁን እንግዲህ ሮቴት አድርጎ ተመልሶ መጥቶ ነው። ተማሪዎች እያለን ስንመረቅ አካባቢ ለብሶ የነበረው ሱፍ ስፋቱ እና አሁን ደግሞ ያለው የተለያየ ሱፍ ስታይል ጥሩ ነው። እንዳለባበስ ስታይልሽ ነው። አንዳንድ ሰው በሱፍ ኮንፈርታብል የሚሆን አለ፣ አንዳንድ ሰው ደግሞ የራሱ የሆነ ስታይል አለው እና እኔ ሱፍ አዘወትራለሁ ከስራዬ ጋርም ስለሚገናኝ። ከልጅነት የጀምሮ ሱፍ የሚያደርግ ሰው በጣም ትልቅ ነገር ላይ ያለ ሰው ወይ ደግሞ በማናጀር እና በተለያየ ትምህርት ደረጃቸው ከፍ ያሉ ሰዎች የሚያደርጉት አይነት ተደርጎ ነው የሚታሰበው። ሱፍ አረክሽ ማለት በጣም ብዙ ጥንቃቄ፣ ብዙ አካሄዶች፣ ከብዙ ነገር መጠበቅ፣ ንግግር መቆጠብ፣ ብዙ ነገሮች አሉት። ቆንጆ ልብስ ነው። የቱርክ ቢመረትም ስሙ ግን የጣሊያን ብራንድ ነው። የተለያዩ ሰዎች ናቸው የሚመጡት። በአብዛኛው ግን የቢሮ ስታንዳርድ ያላቸው ሰዎች የሚመጡ ከሆነ ግሬ፣ ጥቁር፣ ብሉ፣ ብላክ የሆኑ ሱፎች ይወስዳሉ። እንደ ተማሪ ኖርማል ወጣቶች ሲሆኑ ተላላፊ ኮምቢኔሽን የሆኑ ከለር የሆኑ በከለር አይነት ነገሮች ይወስዳሉ። የተለያየ ከስተምር ስለሚመጣ ሁሉም ተመሳሳይ አይደለም የሚወስደው። ግን በአብዛኛው እኛ ሀገር ግሬና ጥቁር ብሉ ብላክ ተፈላጊ ናቸው። የሚስበኝ መጀመሪያ ሳይ የልብሱን ኮንቴንት ሰራበት ማቴሪያል ነው የማየው። ውል ነው ወይ? በጣም ኮንቴንታቸው ይለያያል እንደየልብሱ። ስለ ሱፍ እያነሳን ነው። ሱፍ የሚመረትበት ሀገር፣ የወቅቱ ሁኔታ፣ የሚለበስበት መንገድ እና የተለያዩ ነገሮች ከግምት ውስጥ ገብተው ደንበኞች ሱፍን ይገዛሉ። የተለያዩ አይነት ሱፎች አሉ፣ ለሰርግ፣ ለሀዘን እንዲሁም ለተለያዩ ፕሮግራሞች የሚደረጉ ለስራ ቦታ ጭምር የሚደረጉ አልባሳት አሉ። እነዚህ አልባሳት በተለያየ ጊዜ እንደ ወቅቱና እንደ ዘመኑ እየተሻሻሉ፣ በአንድ ወቅት ፋሽን የነበሩ አልባሳት ሌላ ጊዜ ደግሞ እየቀሩ አዳዲስ ስታይሎችና አዳዲስ የፋሽን መንገዶች እየመጡ አልባሳት ይደረጋሉ። የተለያየ በሀዘንም ጊዜ በደስታም ጊዜ ሱት ይጠቀማሉ። እኛ ሀገርም ይሄ የተለመደ ነው። ለብዙ ነገር ለብሳለሁ። እኔ ደስ ሲለኝ ለብሳለሁ፣ ቅርም ሲለኝ ለብሳለሁ። ምንድን ነው አንዳንድ ጊዜ ስትረስ ያስለቅቃል ሱፍ ለእኔ። ለሌላው አላቅም፣ ግን እኔ ምንም የሆነ ደብሩኝ ከሆነ ወይ የሆነ ነገር ፊል ካረኩ በቃ ጥሩ ሱፍ አውጥቼ ከሸሚዝ ጋር ቆንጆ አድርጌ ለብሼ ስወጣ እማየው ሰው ፈገግታ ነው የማየው እና
ምንን ያስረሳኛል? ውስጥ የነበረውን ነገር የተደበቀው ውስጥ ይረብሸኝ የነበረውን ነገር በሰዎች ፈገግታና በሰዎች መልካም ሰላምታ ረስቼው ቀኑን ቆንጆ አድርጌ አሳልፋለሁ ማለት ነው። ብዙ ጊዜ ውድ ልብስ ምንላቸው የሙሽራ ልብሶች ናቸውና የሙሽራዎቹ ከሌሎቹ ወደድ ይላሉ ማለት ነው። ለምሳሌ ይሄ ሱፍ አለ ለኛ ሀገር ይመጥናል። ካስተመሮች ቢመጡ ቢለብሱት ወደውት ብዙ ጊዜ ከሙሽሪት ጋር ነው የሚመጡትና ሙሽሪት ተመጣጣለች ብለን እናቀርባቸው ናቸው። እነዚህ እንግዲህ እስከ 30,000 አካባቢ ይሸጣሉ ማለት ነው። አይ ቀንሳል። ይሄ ትንሽ ለየት ያለ ይመስለኛል። የሙሽራ ነው አይደል? የሙሽራ ነው። ይሄ ትንሽ ዲዛይኑ ይለያል። ዝቅተኛው እስከ 15,000 14,000 አለ። ዝቅተኛው ማለት ነው። ከፍተኛው ግን እነዚህ የሙሽራዎች ናቸው እስከ 30,000። በትዕዛዝ ግን ውድ ዋጋዎች አሉ። ሁሉ ጊዜ ሱፍ የሚለበሰው በረጅም ካልሲ ቢሆን ይመረጣል ብዬ አስባለሁ። ሌላው ደግሞ ፕሮቶኮሉ አንዳንድ ሰው በሚጠልቅ ጫማ ያደርጋል፣ አንዳንድ ሰው ደግሞ በማሰሪያ ነው። እኔ በኔ እይታ ሱፍ ማሰሪያ ባለው ጫማ ቢደረግ በጣም ውብ ነው ብዬ አስባለሁ።